ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ዛሬ ያው በርዕሱ ላይ ሞቅ አድርጌ ነው ያያችሁትና የሆነ ነገር ኤክስፔክት አድርጋችሁ መታችሁ ሊሆን ይችላል። ለማንኛውም ይህንን ቪዲዮ ስታዩ ታተርፋላችሁ እንጂ አትከስሩ፣ በጭራሽ አትከስሩ። ሶስት ነገሮች እነግራችኋለሁ። የመጀመሪያው በተለይ ከፖለቲካችን ጋር ተያይዞ በጣም የተማርኩበት ልቤም ያዘነበት የሚጠቅማችሁ ይህንን ቪዲዮ የምትመለከቱ ለስጋ ለመንፈስም ለአይምሮ የሚመች ነገር ነው የምነግራችሁ ማለት ነው። የሚመች ብቻ ሳይሆን ከወሰዳችሁትና ከተቀበላችሁት ልክ እንደ እኔ የሆነ ነገር ትማሩበታላችሁ። እኔ የተማርኩበትን ለሰው ማስተምር ደስ ይለኛል። በተለይ በህይወት ላይ የምንማርበት ነገር ፓወርፉል ነው፣ በጣም ደስ የሚል ነገር ነው ማለት ነው። እንግዲህ ሰሞኑን ያው ዲቪ መውጣት ከጀመረ ሰዓት ጀምሮ መሞላት ከጀመረ ሰዓት ጀምሮ በፌስቡኬ ላይ ለሰዎች ዲቪ ሞላለሁ ብዬ ፖስት ያለው የእውነትም እየሞላው ነው። እስካሁን ባለሳሳት ከ47 ሰዎች በላይ ሞልቻለሁ፣ የፋሚሊን ሳይጨምር ማለት ነው። በሱ በጣም ኃይለኛ ቻሌንጅ ነው የገጠመኝ። ፌስቡክ ላይ የለውም፣ ዩቱብ ላይ የለውም። ረጅም ሰዓቴን ነው የማጠፋው እዛ ላይ። የሚገጥመኝን ነገር እነግራችኋለሁ። በጣም በጣም ትገረማላችሁ፣ እናንተም ትማሩበታላችሁ፣ የገጠሙኝን ነገሮች ማለት ነው። ግን በጣም የተማርኩበት ልቤንም የሰበረኝ ነገር በተለይ ይሄንን ቪዲዮ ለመስራት የወሰንኩትኝ ዛሬ ከትንሽ ደቂቃ በፊት የሆነ ከሆነ ነገር ውስጥ አመለጥኩኝ። በጣም የሚዘገንን አደጋ ነው። ከዛ አደጋ ውስጥ ሳመልጥ የሆነ ነገር ለደቂቃው ተሰማኝ፣ ፊል አደረግኩኝ። ሞቼ ቢሆንስ ኖሮ ምን ነበረ? ያው ሞት ሲሆን ያስፈራል አይደለ? ሞቼ ቢሆንስ ኖሮ አልኩኝ። ከዛ አሰብኩት ራሴ ከሰዎች ጋር የነበረኝ ነገር፣ ከቤተሰቦቼ ጋር፣ ከጓደኞቼ ጋር ያሳዘንኩት ሰው ቢኖር፣ ያስደሰትኩትም ሰው ቢኖር፣ ብቻ ሞቼ ቢሆን ኖሮ ብዬ ብዙም ነገር አሰብኩኝ። እና እነዚህ ሶስት ነገሮች ሲደበላለቁብኝ ለምን የውስጤ በቪዲዮ አውጥቼ ሰው አይማርበትም ብዬ ነው። የመጀመሪያው እናንተም እንድትማሩበት የምፈልገው ዲቪ መሙላት ጀምሬ አንድ ልጅ ከግብፅ ደወለ። የእሱም የቤተሰቡም ነው። አስቸጋሪ አሞላል ነበረ። ፎቶ ማስተካከል አለ፣ ስም አለ፣ ፓስፖርቱን ሳይዝ 600×600 ብቻ በጣም ተቸግሬ ዲቪውን ሞላውለት። ሞልቼለት ስጨርስ ለሁሉም ሰው ምንድን ነው የማደርገው? ከጨረስኩ በኋላ ስክሪንሹት አነሳና ከኮምፒውተሬ ላይ ቀጥታ በሜሴጅ ልክላቸውና እኔ ጋር ደግሞ ሪከርድ አስቀምጣለሁ። ስሞላ የሞላውበት ሪከርድ አለ። የእያንዳንዱ ሰው የሆነ ሰዓት ቢፈልጉት ሪከርዱን እያየሁኝ እነግራቸዋለሁ ብዬ። ምክንያቱም ዲቪ በጥንቃቄ ነው መሞላት ያለበት፣ የሰውም ህይወት ነው። አንዳንድ ሰው ሞክሮ ወይ ቢጠፋበት ወይ የሆነ ነገር ቢሆን ያናጋል። ስለዚህ በጣም በጥንቃቄ ነው የምሞላው። በጥንቃቄ ሞላውለትና ላኩለት። ግብፅ ነው የሚኖረውና ተቀበለኝና የሚያሳዝን መልእክት ላከ። ትሞላልኛለህ ብዬ በጭራሽ አልጠበቅኩም አለ። ለምን አልኩት። ተስፍሽ እኔ አለ በኮመንት ላይ ብዙ ጊዜ ለአንተ ጋር ኮመንት ሰጥቻለሁ፣ ሰድብህም አውቃለሁ። እኔ የጅዋር ደጋፊ ነኝ። ፕሮፋይለሬን አይተኸዋል፣ የጅዋር ነው። እኔ ኦነግ ነኝ፣ የኦነግ ደጋፊ ነኝ፣ ኦነጋዊ ነኝ ብዬ ነው የማምነው። ፓስፖርቴ የኢትዮጵያ ፓስፖርት ነው። ነገር ግን ከብዙ ጥላቻ ከብዙ ግፊት በኋላ ኦነግ እንደሆንኩ ነው የሚሰማኝ፣ ኦነግን ነው የምደግፈው። ይሄንን አንተም ታውቃለህ አለኝ። አዎ አውቃለሁ አልኩት። እንዴት ሞላህልኝ? በጣም ገርሞኛል። ሰው እኮ ፕሮፋይለር አይቶ ሰውን ይዘጋል፣ ፕሮፋይለር አይቶ ሰውን ይሰድባል። የኦነግን ባንዲራ ሰው ሲያይ በጣም ይናደዳል። እኔ አረንጓዴ ቢጫ ቀይም ሆነ ኢትዮጵያ የሆነ ነገር ስባል እናደዳለሁ። ምክንያቱም ሰው ያገለለኝ ስለሚመስለኝ ኢትዮጵያዊነቴ ተገፍቼ የጠላው ሰው ነኝ። እና ያንን ሁሉ አይተህ እንዴት ሞላህልኝ አለኝ። ተናደድኩ። ለምለው አልሞላልህ። እኔ እኮ ዲቪ እሞላለሁ ብዬ ለጠፍኩ እንጂ ዲቪ ለዚህ ብሔር እሞላለሁ፣ ዲቪ ለዚህኛው ቋንቋ እሞላለሁ፣ ዲቪ ለነዚህ ደጋፊ እሞላለሁ፣ ለነዛ ተቃዋሚ እሞላለሁ እኮ አይደለም ያልኩት፣ ዲቪ እሞላለሁ ነው ያልኩት አልኩት። ተስፍሽ በጣም ቴንኪው፣ በጣም የሚገርም ልብ አለ፣ ልብህን ወደድኩት ምናምን አለኝ። ኖ አንተም እንደዚህ ነው ማሰብ ያለብህ። ፖለቲካ በጣም አሪፍ ነው። ኦኬ ከወደድከው ተገፍቻለሁ ካልክ ብሔርን መውደድ ጥሩ ነው፣ አይከፋም። ኢትዮጵያዊነትን መውደድ ጥሩ ነው፣ አይከፋም። ተከባብሮ ግን
ፖለቲካን ማራመድ ይቻላል። ባንድራውን መውደድ ባንድራውን መጥላት መብት ነው። ምንም ጥርጥር የለውም ችግር የለውም መብት ነው። ነገር ግን ኢን ፐርሰን አታርገው። ከሰዎች ጋር አትጋጭበት። ከሰዎች ጋር አትጣላበት። ከሰዎች ጋር በዚህ ያህል ቂም በቀል አትግባ አለው። ተስፍሽ እንዳይመስል ሰው ከፍተኛ የሆነ ጥላቻ አለው። የጁዋርን ፎቶ የሚያይ ሰው በጣም ደሙ ይፈላል። የአብይን ፎቶ የሚያይ ሰው ደሙ ይፈላል። እና ከፍተኛ ጥላቻ አለ። ምክር ሰውን አይቀይርም ቢያምናለው አንዳንድ ጊዜ ምክንያቱም ለምክር የሃይማኖት አባቶቻችን ከመከሩን በላይ እኛ ምክር አያስፈልገንም። እና ለመምከር አልጣርኩም። ምንድነው ያልኩት? እኔ በቃልኩት። እኔ እኮ ጽፋለሁ አልኩት። ጁዋርን ደግፌ ጁዋርን ተቃውሜ ኦነግን ደግፌ ኦነግን ተቃውሜ የኦነግ ሰዎችን ደግፌ የኦነግ ሰዎችን ተቃውሜ ሐሳብ ነው ሐሳብ። አንተ ሰው እገላለሁ ሰው አርዳለሁ ካልክ ሰው ማረድ ትክክል አይደለም የሚለውን ሐሳብህን ግን እቃወማለሁ አልኩት። ከዛ ውጪ ያለው ግን አመለካከት ነው። ስለዚህ ልክ እንደኔ እስቲ አስባልኩት። ተስፍሽ ትልቅ ትምህርት ነው ያስተማርከኝ። ዛሬ ዲቪ ብቻ አይደለም ይሞላህልኝ፣ በህይወቴ ላይ ምን አይነት አስተሳሰብ ማሰብ እንዳለብኝ ያስተማርከኛል። ደስ አለኝ። የእውነት በጣም ደስ አለኝ። እኔ ዲቪ መሙላቴ ልጁን ይሄን ያህል ከቀየረው ብዬ በጣም ነው ደስ ያለኝ። ለካ ሌላም ሰዎች እንደዚህ ይቀየሩ ይሆን ብዬ በጽሁፍ ጻፍኩት። ብዙ ሰው ሼር አደረገው፣ ብዙም ሰው ኮመንት ሰጠ። ሰዎች ተማርንበታል። ልብ በሉ እዚህ ውስጥ የወያኔ ደጋፊ የወያኔ ተቃዋሚ፣ የብልጽግና ደጋፊ የብልጽግና ተቃዋሚ፣ የዋሬቨር ምንድነው ሌላ ኢዜማ ሌላም የነ ልደቱ ልትመሩ ትችላላችሁ። ጎበዝ፣ ሀሳብን ተቃወሙ። ሀሳባችሁን በሀሳብ የመቃወም ልምድ ይኖራችሁ። ኢንፐርሰን ሰውን አትጥሩ። እኔ ኢንፐርሰን ሰው ሲሳደብ የሰደበኝ ስድብ ከኔ ጋር ወይ እኔ ከማስበው ሀሳብ ውጪ ሲሆን መልስ መልሼ ለማስረዳት እሞክራለሁ። ካልሆነስ ብሎክ አደርገዋለሁ። ብሎክ ማደርገው አንደኛ እኔ እንዳልናደድ፣ ሁለተኛ ልጁ ለምን ሌላ ጥላቻ ውስጥ ይግባ? እኔ በጻፍኩ እኔ በፖስተትኩ እኔ ቪዲዮ በሰራው ቁጥር ሌላ ጥላቻ ውስጥ ከሚገባ ለምን ብሎክ አላደርገው? ለሱ እኮ በጣም አሪፍ ነው። እንደዚህ አደርጋለሁ። ስለዚህ ይሄን ያህል ክፎች ሆነናል፣ ይሄን ያህል ተጠላልተን ነበረ፣ ይሄን ያህል እንደዚህ በቂም ልጁ እንዴት እንደዚህ ያሰበ? እንዴት እንዲህ አይነት አመለካከት ኖረው? መጨረሻ ላይ ሁላችንም ኢትዮጵያውያን ነን። ሁላችንም ለአንዲት ሀገር ነው። ይሄ ብሔሬ ምናምን የምንለው ነገር የሆነ ቀን ይቀራል። ስለዚህ የሆነ ነገር ለሚቀር ነገር የሆነ ሰዓት ላይ ለሚጠፋ ነገር ዛሬ ላይ እኔ ከዚህ ልጅ የተማርኩት ይሄንን በጣም ነው የተገረምኩበት። ዛሬ ይሄ ልጅ አመለካከቱን ቀየረ። ለምን? እኔ ፍቅር ስለሰጠ። እኔ ዲቪ ሞልቼ ብሔሩን ሃይማኖቱን ማንነቱን ደጋፊነቱን ሳላይ ስለሞላሁለት ልጁን ቀየርኩት። ከሌላም ሰዎች ጋር የሚኖራችሁ ግንኙነት እንደዚህ ቢሆን እመርጣለሁ ማለት ነው። ሌላ ይሄንንም ቪዲዮ ለመስራት ዋነኛው ያነሳሳኝ ዋነኛው ምክንያት ዛሬ ቅድም መግቢያ ላይ እንደነገርኳችሁ በጣም ዲቪ ስሞላ ቆየሁኝና ባለቤቴን ገኒን ከስራ ለማምጣት ሄድኩ። ገኒን ከስራ ለማምጣት ሄጄ እሷ የሆነ ነገር ለማድረግ ባንክ ገባች። ባንክ ገብታ እኛ አካባቢ ከባንኩ ትንሽ አገር ብሎ እንጀራ መሸጫ አለ እና እንጀራ ልገዛ እሷን ባንክ አድርጌ እኔ እንጀራ ልገዛ። ምናልባት አካባቢውን የምታውቁት ከሆነ ሮያል ዮርክ ሮዱ ኢንተርሴክሽን አላውቀውም፣ ብቻ ከኤግሊንተን በፊት ነው። እዛ ጋር ባንክ አለ ሲአይቢሲ። ባለቤቴን ገኒ ሲአይቢሲ አድርሼ ሰዓት ለመቆጠብ ምክንያቱም ቀኑን ሙሉ ዲቪ ስሞላ ውዬ ድክም ብሎኛል። ስለዚህ ምግብም ነገር አልበላሁም እና እንጀራ ገዝቼ ቤት እንደገባሁኝ እበላለሁ ብዬ ነው። ልክ ባለቤቴን ገኒ እዛ ሲአይቢሲ አስቀምጫት እሷ ከሴትዮዋ ጋር ስታወራ እኔ መኪናዬን አስነስቼ በሜትር ምናልባት አንድ መቶ ሜትር አድርሞ ሜይ 150 ሜትር ኤግዚት አለ። ልክ ኤግዚቱን ስወጣ የሆነች ትንሽዬ መኪና ከላይ ከዌስት ማነው ከኖርስ እኔ ያለሁትን በሳውዝ ነው አው ከኖርስ እየበረረ ይመጣል። መኪናው ከፖሊስ አምልጦ ነው የሚመጣ። በጣም የሚገርማችሁ እኔ ከኤግዚቱ ወጥቼ ከባንኩ ወጥቼ እጥፍ ልልስ በከፍተኛ ፍጥነት የሚመጣው መኪና እኔን ነበር የሚመጣው። እኔ ላይ ነው የሚወጣው፣ ቀጥታ እኔ ላይ ነው የሚወጣው። ልክ እኔ እንዲህ ልዞር ስል እኔን ስላየ ስፒዱ ስለደረሰበት እንደዚህ የሚመጣው መኪና እንዲህ ሲዞር ከፊት ለፊት ምንም
እኔ በመወጣበት የሚገባ ሌላ ቀይ መኪና ላይ መተወጣበት ሰውነቴ ተንቀጠቀጠ በጣም ደነገጥኩኝ በጣም ለተወሰነ ደቂቃ ማውራት አልቻልኩኝ ገኒ ባለቤቴ ገኒ ሲአይቢሲ ነች ምን እንደተፈጠረ ምንም ታውቀው ነገር የለም ወደ እንጀራው ወጥቼ ሊሄድ ስል ከመደንገጤ ብዛት የነሳ ወደ ዳር ወጥቼ አደጋውንም ለማየት ስፈልግ ሰውዬው ሮጦ ያመልጣል ለካ ፖሊስ ያባረረው ነው ፖሊስ መጣ ወርጄ ለመቅረፍ ነበር ግን ፖሊስ ግርግር ሆነ ወደዛ እኔ ወደ እንጀራው ሄድኩኝ እየተንቀጠቀጥኩኝ 5 ደቂቃ ቆይቼ እንጀራውን ይዤ ስመጣ አካባቢው ተቀውጧል ገኒት ደንግጣለች ስልኬ ሳይለንት ነው ብትደውል እኔ አላነሳም እዛ ጋር ማንም መግባት አይችልም እኔ ስወጣ ነው ያ ነገር የሆነው የኔ መኪና ቀይ ነው የተገጨው መኪና ቀይ ነው ሰው በጣም ደንግጣለች ልክ ዞሬ ሌላ መግቢያ አለ ኢንትራንስ በሌላ በኩል ልክ ስገባ ገኒ አየች የተፈጠረውን ነገር ነገርኳት በጣም ደነገጠች ከዛ እንዴ አሰብኩኝ ለካ ሞትም ቢሆን እንዲ ነው በዚህ ደቂቃ ሞቼ ቢሆን ክፉም ሰር ለስራ ደግም ለስራ ምንም ላርግ ሞቼ ቢሆን ኖሮ ብያስብ ህይወት እንደዚህ ነው መኪና ውስጥ የነበረው ሰውዬ ተጎርቷል ኤርባጎቹ ምናምን ወጥተዋል ያኛው አምልጧል ኒውስ ላይ እየፈለኩ ነበር ቢቢ ኒውስ ላይ ካገኘሁት ከዚህ ስር ሊንኩን አስቀምጥላችሁና ሊንኩን ታዩታላችሁ ተማርኩ ህይወት እንደዚህ ነች በጥቂት ሰከንድ ውስጥ ምን እንደሚፈጠር አናውቅም ስለዚህ ልክ ያኛው ልጅ በከፍተኛ ጥላቻ ውስጥ ሆኖ በከፍተኛ ቂም ውስጥ ሆኖ በከፍተኛ በደል ውስጥ ሆኖ ህይወቱን እየመራ ነበር ዲቪ ከመላውለት በኋላ ግን የኔ አመለካከት የሱን አመለካከት ቀየረው ልክ እንደዚህ ዛሬ በአደጋ ወጥተን የሆነ ነገር ልንሆን እንችላለን ከሰዎች ተጣልተን ከሰዎች ተቀያይመን ሰዎችን አሳዝነን ተሰዳድበን ከነ ኃጢያታችን ከነ በደላችን ብንሞት አይደብርም በጣም እኮ ይደብራል ለማይረባ ፖለቲካ ለማይጠቅመን ነገር ምንም ለማናተርፍበት ነገር ሰው እንዲሞቱ መሞት አለ እንዲሞቱ መቅረት አለ እንዲሞት አይነት አደጋ አለ ተማርኩበት ደነገጥኩኝና አንድ ላይ ለዚህ ሶስቱን አድርጌ ለምን ቪዲዮ አልሰራላችሁም ብዬ ነው አይ ሆፕ የሆነሽ ነገር ተምራችኋል ብዬ አስባለሁ ስለ ዲቪ ያው በጣም አስቸጋሪ ነው የምሞላው ሰው ስለማልመርጥ ባለ 5 ቤተሰብ ይመጣል ያ 5 ቤተሰብ መሙላት ምን ያህል ከባድ መሆኑን ምናልባት ቤተሰብ ያላችሁ እናንተ ታውቃላችሁ 6 ቤተሰብ 4 ልጅ 5 ልጅ ያላችሁ ፋይል ለብቻ ነው ያረፈው ታዩታላችሁ ምናልባት ከጨረስኩ በኋላ ብለር ዳርጌ የሞላውላቸውን ሰዎች ሁሉ ስም ዝርዝራቸውን ሳይሆን ፎቶአቸውን አሳያችኋለሁ በጣም አስቸጋሪ ነው ስለዚህ ምናልባት ዶክመንትም ልካችሁ ያልሞላውላችሁ ሰዎች ካላችሁ ወይ ወረፋ ላይ ተቀምጦ ነው እኔ ካልመለስኩላችሁ እናንተ በራሳችሁ ሙሉ ምክንያቱም አንዳንድ ጊዜ እኔን ተስፋ አድርጋችሁ እኔን ብቻ እንዳጠብቁ ከሞላውላችሁ ኮንፈርሜሽን እልክላችኋለሁ ኮንፈርሜሽን ካላችሁላችሁ ስልክ ካላነሳውላችሁ ዋትስአፕ ላይ ካላየሁት በጣም ወደታችሁ ወርዷል ማለት ነውና ራሳችሁ መሙላት እንትላላችሁ በጣም ቀላል ነው ማለት ነው ኤኒዌይ ማወቅ መልካም ነው ያወቁትን ማሳወቅ ጽም በቆነት ነው ቅንነትና መልካምነት ደግሞ ይጠቅማል እንጂ አይጎዳንም በዚህ በፖለቲካ በሃይማኖት ከሰዎች ጋር የምናደርገው ጥላቻ ለከፍተኛ ሌላ ጥላቻ ይዳርገናል እንጂ ምናፍርፎ ነገር የለም ከዚህ ልጅ ይሄን ተምር ያለው እናንተም እንደተማራችሁ ተስፋ አደርጋለሁ ላቭ ዩ ኦል ቻው